ከሰሞኑ በወልቂጤ ከተማና በዙሪያ የተከሰቱ አለመረጋጋት የሰው ህይወት መጥፋትና የአካል ጉዳት እንዲሁም የንብረት ውድመትን አስከትሏል በአካባቢው በነበረው የሰላም መደፍረስ የተነሳም የመንግስት ተቋማት ውድመትና ዘርፊያን አስተናግደዋል የተቋማቱ በሮች ተሰብረው የህዝብ አገልግሎት መስጫ ኮምፒውተሮችን ጨምሮ የተለያዩ ቁሳቁሶች ተወስደዋል መገልገያዎችም ወድመዋል በውልቂቴ ከተማ ኢቲቪ ተዘዋውሮ በተመለከታቸው ስፍራዎች የግለሰብ መኖሪያ ቤቶችም ከፍተኛ ውድመትን አስተናግደዋል ዘረፋም ተፈጽሞባቸዋል ያነጋገር ናቸው የሀገር ሽማግሌዎች እንደሚሉት ከተማ በተከሰተው ግጭት የተነሳ የደረሰው ጉዳት መሆን ያልነበረበት ነው ብዙ ንብረቶች የግለሰብ ንብረት እስከ መንግስት ንብረት ብዙ ጠፍተዋል ህዝቡ ደግሞ ስራን አቁሟል ብዙ ከተማ ሊያለሙ የሚችሉ ልማቶች ቆመዋል ኢንፍራስትራክቸሮች ቆመዋል ዞን የሚመሩ ወረዳ የሚመሩ እንግዲህ ይሄ የሚመራ ማለት ህዝብ የሚመራ አካል ነውና እስከ ቤታቸው ሄዶ ንብረት የማጥፋት ቤቱ የመሰባበር ንብረት ጭኖ የሚሄድ ንብረታቸው ተጫነ ሎሚ ቸርችሮ እንቁላል ቸርችሮ ጋዝ ቸርችሮ ተፍጨርጭሮ እየመጣ እስከ ፎቁ ድረስ ገብቶ በዝብሶ ንብረቱ ተጭኖ ስንቱ ያለቅሳል ጥቂቶች ተጠቃሚዎች ናቸው ዘራፊዎች ተጠቃሚዎች ናቸው በሰላም ጊዜ ያካበቱም ሰዎች ቢሆኑ ሰርተው ያካበቱት ይቀንሳል እንጂ አይጨምርም ያመጨመሩን ይገተዋል ስለዚህ እዛም ውስጥ ያሉት የቀን ሰራተኞች እያለቀሱ ነው አስመጭና ላኪ የሆኑ መጣምጥተው ለሸቀጥ ነጋዴዎች የሚያከፋፍሉ የነበሩ ሰዎች ዛሬ የሉም ቤታቸውን መቀመጥ አልቻሉም መኖሪያ ቤታቸው ልበልህ መጋዘናቸው ልበልህ በሚሊዮን ደረጃ የሚቆጡ ሰዎች በቃ እዛ ውስጥ የለም ጠራርጓቸዋል ከ አንድ በላይ የማዕከላዊ ኢትዮጵያ ክልል ሰላምና ጸጥታ ቢሮ ኃላፊ ተመስገን ካሳ እንደሚሉት አስቀድሞ ምልክቶች ቢኖሩም በውልቂጤና ዙሪያው ላጋጠሙ ችግሮች መነሻው ጥቅምት ሁለት ቀን በሁለት ወጣቶች መካከል የተፈጠረ ጸብ ነው ይሁን እንጂ ጉዳዩ የብሔር ግጭት መልክ እንዲኖር የተደረገው የተመለሱ የመዋቀር ጥያቄዎችን ባልተቀበሉና ልዩ ፍላጎት ባላቸው ቡድኖች መሆኑን ይናገራሉ የዚህ ሩፕ ሲሜት በተመለሱ ሚላሾች ላይ ያለመቀበል ነገር አለ ይህንን መቀበል ደግሞ የሚገልጸው አካባቢ ያለው ማህበረሰብ እየተበጣበጠ እየተጋጨ ሲቀጥል ያለመቀበሉ የሚገልጽበት አንዱ መንገድ ሱ ስለሆነ የነዚህን የወጣቶች ጠብ መነሻ አድርጎ ወዳው ነው አናውንስ የተደረገው ማለት ነው የብሄር መልክ ለማሳዝ የቀቤና ና የጉራጌ ለማስመሰል በተነሳው ጭቅጭቅ ነው ይሄ ሁሉ የተወሰነ ሲፋት ያገኘ ግጭት ሊነሳ የሞክረው ማለት ነው ያነጋገር ናቸው የከተማ የአገር ሽማግሌዎች እንደሚሉትም ይህ በወልቂጤ ከተማና ዙሪያ የተከሰተው የሰላም መደፍረስ በጥቂት ጥቅም አትራፊዎች የተቀሰቀሰ ለዘመናት ተዋደው ለኖሩ ሁለቱ ህዝቦችም የማይገባ ነው መሆን ያልነበረበት ጉዳይ ነው ምክንያቱም ሰዎች በስብናችን ነው መከበር ያለብን በኢትዮጵያዊነትን ነው እርስ በራስ መተሳሰብ ያለብን ያው አብሮ ያለ ሰው ጉርብትና አብሮ ያለ ሰው እኮ ትስስር ነው አይደለም በሰርግ ይገናኛል በተለያየ ነገር በለቅሶ ይገናኛል ያን ያህል ትስስሩ አለ አሁን እንዳልኩ በጋብቻ የተሳሰረ ነው ሁለት ህብረተሰቦች አብረው መምጣታቸው የሚገልጽ አይደለም መልሶ ወደ ጠብ የሚያስገባ ጠብ ደግሞ ለማንም ለማንም ጠንቅ ነው ለማንም ሰላም የሚሰጥ አይደለም ከሰሞኑ በወልቂጤ ከተማ ና በነበረው የጸጥታ መደፍረት የተነሳ እንቅስቃሴዋ ተስተጓጉሎባት የነበረችው የወልቂጤ ከተማ ወደ መደበኛ እንቅስቃሴዋ ተመልሳለች የተለያዩ አገልግሎት የሚሰጡ ተቋማት ክፍ ተደርጓል እንዲሁም የትራንስፖርት አገልግሎት እየተቀላጠፈ ነው ውልቅጤ አሁን ከሰሞኑ ትንሽ የተወሰነ መለስ ብላለች ይ አምስት ስድስት ቀን ግን ውከትም ስለነበረ ከምንም በላይ ሰላም ነው በቃ ላይ ሰላም ማጣት ደግሞ ብዙ ነገር ነው የሚያሳጣ ምክንያቱም ሰላምን ማጣትን የሚያውቀው ሰው እንደዚህ አይነት ክስተት ምናምን ነገር ሲከሰት ነው በጣም ነው የሚያስጠላው በመግባባት በአንድነት በሰላም ቻል ሲቻል የምናገኛቸው ነገሮች በቁጥር እንኳን የማይለኩ በጣም ብዙ ነገሮች ናቸው በሰላም ውስጥ ያሉት ማለት ነው አሁን ላይ በወልቂጤ ከተማና በዙሪያ ህግ የማስከበር ስራ የተሰራ ስለመሆኑ የማዕከላዊ ኢትዮጵያ ክልል ሰላምና ጸጥታ ቢሮ ኃላፊው ተመስገን ካሳ አስታውቀዋል በዚህ ድርጊት ላይ የተሳተፉ ህዝቦች እንድናቆሩ፣ ንብረት እንዲወድም በሰው አካል ላይ ጉዳት እንድደርስ ይህን እንቅስቃሴ ባለቤት ሆኖ ይመሩ ያስተባበሩ አካላት ለህግ እየቀረቡ የሚጠይቁበት ስርዓትም ዘርግተን እየተሰራ ነው በዚህ ሂደት ላይ በርካታ ሰዎች ለህግ እንዲቀርቡ ወደ ማድረግ እየድን ያለንበት ሁኔታ አለ ማለት አቶ ተመዝገን እንዳሉት በክልሉ በህዝቦች መካከል ለዘመናት የቆየው አብሮነትና ትስስር እንዲጠናከር እንዲሁም ዘላቂ ሰላም እንዲሰፍን እየተሰራ ነው